በመርሃ ግብሩ በህልውና ዘመቻው ለተሳተፉ ዘማች ቤተሰቦች የተለያዩ ቁሳቁስ ድጋፎች ተደርገዋል። ድጋፉ የወገንን አለኝታነት ያሳየ መሆኑን በመርሃ ግብሩ የተሳተፉ የዘማች ቤተሰቦች ተናግረዋል። በጣም ደስ ብሎኛል። እናንተም ከበላው ከሙሲባው አላህ ይሰትራችሁ፣ ያሾልካችሁ በመርፌ ቀዳዳ ሀገራችን የገባ በላ አላህ በረድ ያርገው። እኔም በጣም ደስ ነው ያለኝ። በጣም ተደስቻለሁ። ደስ ነው ያለኝ። እኔ ተንግዲህ ወዳ ብሞት እንኳን አይቆጨኝም። ሉአዳሩን ምሽግ ውስጥ አድርጎ ድንጋይ ተንተርሶ እየወደቀ ያለው ሰራዊት በልቡ ሙሉነት አገርና ህዝብን መታደግና መጠበቅ የሚችለው ህዝብና መንግስት እንዲህ እንደሚንከባከበው ሲያቀ ነው። እኔ ባልፍም ቤተሰቤን አላቸው፣ ወገን አላቸው የሚጠብቃቸው የሚል ስሜት ስላላቸው ነው የሚል መልእክት ያስተላልፋል። ለሀገራቸው በየዘመናቱ ህይወታቸውንና አካላቸውን በመገበር የሚዋደቁ ጀግኖች ሁሉም ክብር ያሻቸዋል ብለዋል። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሃናይሽ ንጉስ የሀሳብ ልዩነትን በሰላም ለመፍታት ያልፈለገ አካል መዋጋት ግድ ቢሆንም የሚገበር ህይወት የሚጎድል አካል መኖሩ አይቀሬ ነው። ስለዚህ ለሀገራችን የተዋደቁትን መኖሬ ሀገሬ ስትኖር ነው ብለው ለሀገራቸው ከህይወታቸው ላስቀደሙ አርበኞች ሁሉ ክብር ይገባቸዋል። ክብር እንስጣቸው። በሀገር ህልውና ዘመቻው ለተሳተፉ ዘማች ቤተሰቦች ክብር ከ336,000 ብር በላይ የሚገመት ድጋፍ መደረጉን የቢሮ ኃላፊዋ ተናግረዋል። የዘማች ቤተሰቦችን ልናከብራቸው ስለሚገባ ከተለያዩ በጎ አድራጎት ተቋማት ለዘማች ቤተሰቦች የተሰበሰበውን ግብዓት ሰብስበናል። ይሄም 335,825 በአይነት 30,500 በጥሬ ገንዘብ በጥቅሉ 336,325 ለ101 ሰዎች ይሄም ደግሞ ለዘማች ቤተሰቦችና ልዩ ልዩ አካላት በዛሬው ቀን ምን ያህል እንደምናከብራቸው ዘማች ቤተሰቦች ማለት ለሀገር ሉዓላዊነት ቤተሰባቸውን የሰጡ አሳልፈው ለሀገራቸው ክብር ሲሉ ብዙ መስዋዕትነት የከፈሉ ስለሆነ እንደምናከብራቸው ለእኛ አርበኞች መሆናቸውን የምንገልጽበት ነው። 81ኛው የአርበኞች ቀን በአካል ጉዳተኞች ተሃድሶ ልማት ማህበር ተከብሯል።